ዛሬ ማቀርብላችሁ በ2020 የተለቀቀውን ማላንግ የሚል ፊልም ነው። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደውል ምልክቷን ማብራት እንዳይረሳ። ፊልሙ የሚጀምረው አድቪት የተባለውን ዋና ገጸ ባህሪ በሚያሳይ እስር ቤት ውስጥ በተከሰተ ክስተት ሲሆን የሚስቱን የእጅ ብራዝሌት ለመውሰድ ሲል ብዙ እስረኞችን ሲደበድብ ይታያል። ከዚያም ከዓመታት በፊት አድቬት በሕይወቱ አዲስ ምዕራፍ ለመጀመር ጎዋ ወደምትባለው ከተማ ሲሄድ ይታያል። ጎዋ ማለት ለህንዳውያን እንደ ገነት ያለችው ቦታ ናት። በተመሳሳይ ጊዜ በሌላ ቦታ የምትኖር ሳራ የምትባል ሴትም ያላትን ነገር ሁሉ ትታ እዚያ ለመኖር ወደ ጎዋ ትጓዛለች። ሁለቱም በአንድ ድግስ ላይ በድንገት ይገናኙና በርችት በተንቆጠቆጠው ምሽት ይተዋወቃሉ። ነገር ግን በድንገት ፖሊሶች ፓርቲው ላይ ወረራ ያደርጋሉ። እናም ሁሉም ሰው ይደናገጣል። አድቬትም ሳራን ከዚያ እንድታመልጥ ይረዳታል። ከዚያም ወደ ሌላ ፓርቲ ሄደው ለመዝናናት ይወስኑና ወደ አሰቡበት ቦታ ይሄዳሉ። ሕይወት ማለት ለእነሱ ማለቂያ የሌለው ደስታ ብቻ ነው። በሚቀጥለው ግብዣ ላይ ጂሲ የተባለች ሴተኛ አዳሪና የአደንዛዥ ሱሰኛ ያገኛሉ። እሷም በፓርቲው የበለጠ እንዲዝናኑ የተወሰነ እጽ ትሰጣቸዋለች። በዚያን ጊዜ አድቬት ከሳራ ጋር ፍቅር እንደያዘው ይገነዘባል። በሚገርም ሁኔታ ሳራም ተመሳሳይ ስሜት ይሰማታል። ከዚያም ከፓርቲው በኋላ ወደ ባህር ዳርቻ ሄደው እዚያው ያድራሉ። ጠዋት ላይ ሳራ በእውነት ይወዳት እንደሆነ ለማረጋገጥና ፈልጎ ሊያገኛት ይችል እንደሆነ ለመፈተን አድቬትን ጥላው ትሄዳለች። ታሪኩን ለማሳጠር ያህል አድቬት ተራራ በመውጣት ላይ ያለ ሳራን ፈልጎ ያገኛታል። ከዚያም በጣም ስለሚወዳት ድጋሚ ሊያገኛት እንደሚችል ይነግራታል። ሳራም የአድቬትን ቁርጠኝነት ለማየት ከእሷ ጋር ከገደል እንዲዘል ትጠይቀዋለች። እሱም ያለምንም ማመንታት እጇን ይዞ ተያይዘው ወደ ውቅያኖሱ ይዘላሉ። ከዚያ ቀን ጀምሮም በይፋ ፍቅረኛሞች ይሆናሉ። ዓለም የነሱ ብቻ እስኪመስል ድረስ ብዙ ነገሮችን አብረው ያሳልፋሉ። በተጨማሪም በወቅቱ የሚጥል በሽታ የነበረባትን ጓደኛቸው ጄሲን ይረዳዋታል። እናም ጥሩ ጓደኛሞች ይሆናሉ። ጄሲ አቅም አንሷት ሆስፒታል ተኝታ በነበረበት ወቅትም የምትኖረው ሕይወት ምን ያህል አደገኛ እንደሆነ እንደምታውቅ፣ ሆኖም ለሞት ሊያበቃት ቢችልም እጣ ፈንታዋን እንደተቀበለች ትናገራለች። ሳራ የጄሲን ንግግር ከሰማች በኋላ ሕይወቷን እዛው ጎዋ ውስጥ መቀጠል አሊያም ከተማውን ለቆ መውጣት ትፈልግ እንደሆን ራሷን መጠየቅ ትጀምራለች። ምክንያቱም ከአድቬት ጋር ያሳለፈችው ጊዜ ሊረሳ ከሚችል ጊዜያዊ ነገር የማያልፍ መሆኑን ታውቃለች። በሆስፒታል ውስጥ ከተፈጠረው ነገር በኋላ አድቬት ሳራን የሆነ ቦታ ይወስዳትና ትንሽ ሰርግ ነገር አዘጋጅተው ሰርፕራይዝ ያረጋታል። ትልቅ የሰርግ ስነ ስርዓት ባይኖራቸውም ሁለቱም በይፋ ይጋባሉ። ከተጋቡ ከጥቂት ወራት በኋላ አድቬትና ሳራ አብረው ለመኖር ይወስናሉ። ትዳር ቢመሰርቱም የመዝናናት ሕይወታቸውን ግን አላቆሙም። አንድ ቀን ሳራ ክለብ ውስጥ እየተዝናኑ ለአድቬት ማርገዟን ትነግረዋለች። እሱም በጣም ይደነግጣል። በፓርቲው ላይ እየተዝናኑ እያለ ሳራ ቫኒ የምትባል አንዲት ወጣት ለአባቷ ስልክ ስትደውል ታያለች። በድንገት የቫኒ አባት የሆነው ኢንስፔክተር አጋሼ የተባለ የፖሊስ መኮንን በድግሱ ላይ የነበረ አንድ እጽ አዘዋዋሪን ለመያዝ ከባልደረቦቹ ጋር ይመጣሉ። እናም የተኩስ ልውውጥ ይፈጠራል። በሚያሳዝን ሁኔታም ቫኒ በጥይት ትመታለች። ከዚያም በአባቷ እቅፍ ውስጥ ትሞታለች። በአጋሼ ላይ የደረሰውን ያየችው ሳራ ሕፃኑን ለማስወረድ ያቀደችውን እቅድ ወዲያውኑ ትተወዋለች። ለአድቬትም ልጃቸው በሕይወት እንዲኖር እንደምትፈልግ ትነግረዋለች። ይህን የሰማው አድቬት አባት ለመሆን ዝግጁ እንዳልሆነ ስለተሰማው ሳራን ጥሏት ይሄዳል። ከዚያም አድቬት ከእሱ ቀድሞ ያገባ ወንድሙን ለመጠየቅ ከነበሩበት ከተማ ይወጣል። በመቀጠል ከሳራ ጋር ያሳልፈውን ሁሉ ለወንድሙ ይነግረዋል። ወንድሙም ታሪኩን ሲሰማ አድቬት በቀሪ ሕይወቱ የጥፋተኝነት ስሜት እንዲሰማው ካልፈለገ በቀር ወደ ሳራ እንዲመለስና ኃላፊነቱን እንዲወስድ ይመክረዋል። በዚያን ጊዜ ውሳኔውን የተጠራጠረው አድቬትም ወንድሙ ከቤተሰቡ ጋር ምን ያህል ደስተኛ እንደሆነ ካየ በኋላ ወደ ሳራ ለመመለስ ይወስናል። በሌላ ትዕይንት ማይክል የተባለ የፖሊስ አዛዥ ስፖርት እየሰራ እናያለን። ባልደረቦቹም ስለ ሱሰኛዋና የነ ሳራ ጓደኛ ስለሆነችው ስለ ጂሲ ሲያወሩ ያዳምጣቸዋል። በልጅነቱ በደረሰበት ጥቃት ሳቢያም ጾታዊ ግንኙነት ለማይክል ምቾት አይሰጠውም። እናም ቴሬሳ የተባለች የሴት ጓደኛው ልትነካው ስትሞክር ከሰርጋቸው በፊት እንደዚህ አይነት ግንኙነት እንደማይፈልግ ሰበብ በመፍጠር ያርቃታል። ነገር ግን የጾታ ግንኙነት ልምዱን በማጣቱ ከወንድ ያነሰ እንዳይሆን በመፍራት ድንግልናውን ለማጣት ወስኖ ወደ ጂሲ ይሄዳል። በዚያን ጊዜ ጂሲ ወደ ገበያ ስለሄደች ቤት ውስጥ ያለችው ሳራ ብቻ ነበረች። እንዳለመታደል ሆኖም ማይክል በስህተት ሳራ ጂሲ መስለው ራሱን ለማርካት ሳራን ያስቸግራታል። እንደ ዕድል ሆኖ ወደ ጎዋ የተመለሰው አድቬት በማይክል የተጎዳችው ሳራን ለመርዳት በሰዓቱ ወደ ቦታው ይመጣል። አድቬት ወዲያው ማይክልን ያጠቃውና በመካከላቸው ፍልሚያ ይጀመራል። በድብድቡ መሐለም ሳራ የማይክልን ጭንቅላት በአበባ ማስቀመጫ ትመታውና ራሱን ስቶ ወደ መሬት ይወድቃል።
ከዚያም ጉዳዩን ፖሊሶች እንዲይዙት በማሰብ ፖሊሶቹን ደውላ ተጠራለች። በሚያሳዝን ሁኔታ ግን የመጡት ፖሊሶች የማይክል ባልደረቦች ነበሩ። ከዚያም ፖሊሶቹ ሳራና አድቬትን በአምቡላንስ እንዲወስዷቸው ይጠይቋቸዋል። እነሱም ወደ አምቡላንሱ ገብተው አብሯቸው መጓዝ ይጀምራሉ። አምቡላንስ ውስጥ ያሉ ማድቬት አባት ለመሆን ዝግጁ መሆኑን ለሳራ ይነግራታል። ሆኖም በሚያሳዝን ሁኔታ እነሱ ሳያውቁ ሰው ወደ ማይገኝበት ድልድይ ይወሰዳሉ። በዚያም ብዙ ያሰቃያቸዋል። መጨረሻ ላይ ማይክል መጥቶ ሳራን ለሞት የሚዳርግ መርፌ ይወጋታል። እንዲሁም ማድቬት ሁሉንም ክሶች እንዲሸከም የሳራን ሞት ያላክክበታል። ዳግመኛ ሳራን ማንም እንዳያገኛትም በድኗን ወደ ባህር ይጥሉታል። በተፈጠረው ነገርም የማይክል ህይወት ላይ ምንም አልተፈጠረም። ከጥቂት ቀናት በኋላም ከቴሬሳ ጋር ይጋባሉ። አድቬት ግን ባልፈጸመው ወንጀል ወደ እስር ቤት ይወረወራል። ከዚያን ጊዜ ጀምሮ አድቬት ማይክልና ሰዎቹን ለመበቀል ያለማቋረጥ ለመሰልጠን ይወስናል። ከአምስት ዓመት በኋላ አጋሼ ከአምስት ዓመት በፊት በሴት ልጁ ላይ በደረሰው ድርጊት ምክንያት በቁጥጥር ስር የሚያውላቸውን ወንጀለኞች ለመግደል የማያቅማማ ጨካኝ ፖሊስ ሆኖ እናየዋለን። አንድ ቀን እንደለመደው አንዱን ወንጀለኛ ካሰቃየ በኋላ ከአድቬት የስልክ ጥሪ ይደርሰዋል። ይህም አድቬት መፈታቱን ያሳየናል። በዚያች ሌሊት ግድያ ሊፈጸም እንደሆነም ለአጋሼ ይነግረዋል። አጋሼ ግን ነገሩ ምንም አልመሰለውም። እናም ለደዋዩ የተሳሳተ ቁጥር ላይ እንደደወለ ይነግረዋል። በሌላ ትዕይንት ማይክል አሁን ሚስቱ ከሆነችው ከቴሬሳ ጋር የደስታ ህይወት ሲያሳልፍ ይታያል። እንዳለመታደል ሆኖ ማይክል ሚስቱ ከሌላ ወንድ ጋር ስትማግጥበት እንደነበር የሚያሳይ ማስረጃ ያገኛል። ምክንያቱ ደግሞ ከተጋቡ ጀምሮ በማይክል ደስተኛ መሆን ስላልቻለች ነው። ስላገኛቸው ማስረጃዎች ገና ተወያይተው ሳይጨርሱ ከማይክል ባልደረቦች አንዱ ሞቶ ስለተገኘ ወደ ስፍራው እንዲመጣ ድንገተኛ ጥሪ ይደርሰዋል። ማይክል ወደ ወንጀል ቦታው ሲደርስ አጋሼ ቀድሞት ተገኝቶ ነበር። እናም በወንጀሉ ቦታ ከተገኙት ማስረጃዎች ተነስቶ ገዳዩ ሁሉም ነገር እንዳዘጋጀና የታሰበበት ግድያ መሆኑን ይረዳሉ። ይህ በእንዲህ እንዳለ ማይክል የግድያው ሰለባ የሆነው ሰው ከታማኝ ባልደረቦቹ መካከል አንዱ መሆኑን ስላወቀ በጣም ተደናግጧል። አጋሼ ብዙ ጉዳዮችን በማስተናገድ ላካበተው ልምድ ምስጋና ይሁንና በወንጀል ቦታው ከሚገኙት ማስረጃዎች በመነሳት የክስተቱን ዝርዝር ሁኔታ ይናገራል። በዚያን ጊዜ ግን ይህን ያደረገው አድቬት እንደሆነና ከሱ ሌላ ማይክል የሚበቀል ሰው እንደሌለ አላወቁም። በፖሊስ ጣቢያ ውስጥም ለገዳዩ መርፌ የሸጠውንና ለዚህ ክስተት ዋና ምስክር የሆነውን ሰው ይመረምሩታል። በምርመራው ወቅት የአጋሼ የምርመራ ስልት በጭካኔ የተሞላ በመሆኑ አጋሼና ማይክል ይጨቃጨቃሉ። ከዚያም ምስክሩ ጄሲ ከምትባል ሴት ትዕዛዝ እንደተቀበለ ይነግራቸዋል። ብዙም ሳይቆይ አጋሼ በድንገት ከአድቬት ሌላ ጥሪ ይደርሰዋል። አዋርቶት ከጨረሰ በኋላም ፖሊስ ወዲያውኑ የደወለበትን ቦታ በመከታተል ይደርሱበታል። ቦታውን እንዳገኙም ብዙም ሳይቆዩ አጋሼና ማይክል ወደ ቦታው ይሄዳሉ። ይህ በእንዲህ እንዳለ አድቬት ወደ ቀጣዩ ኢላማው ይሄዳል። ይህ ሰው ሌላኛው የማይክል ባልደረባ ሲሆን ከአምስት ዓመት በፊት የሳራን ግድያ ያቀደውና ወንጀሉን አድቬት ላይ እንዲላከክ ያቀነባበረው ሰው ነበር። አሁን አድቬት እንደ አውሬ ሆኗል። ሰውየውንም በቀላሉ ይገድለዋል። እናም ፖሊሶቹ አሁንም ቢሆን አንድ ጓዳቸውን ከሞት ለመከላከል ይዘገያሉ። ከሁለቱ ግድያዎች በኋላ አጋሼ ገዳዩ ባልደረቦቹን ለመግደል ያነሳሳውን ምክንያት ለማወቅ ጥያቄዎችን መጠየቅ ይጀምራል። ፖሊስም ቦታውን የወንጀል ስፍራ አድርጎታል። እዚያም ሲፈልጉት ስለነበረው ነፍሰ ገዳይ ብዙ ማስረጃዎች ያገኛሉ። በመጨረሻም አጋሼና ማይክል ግለሰቡ አድቬት መሆኑን ይደርሱበታል። ከዚያን ጊዜ ጀምሮ ማይክል የአእምሮ ችግር እንዳለበት የሚያረጋግጡ የተለያዩ ምልክቶችን ማሳየት ይጀምራል። አጋሼም የማይክልን ባህሪ መጠራጠር ጀምሯል። ከዚያም ማይክልን እንዲረጋጋና ወደ ቤቱ እንዲሄድ ይነግረዋል። ይህ በእንዲህ እንዳለ ገዳዩ ሰው የማይክል ሰዎችን በማሳደድ ላይ መሆኑን ፖሊስ ይደርስበታል። እናም አድቬት ወደዛ ይሄዳል። ሰውየውም የእግር ኳስ ግጥሚያ እያየና ቁማር እየተጫወተ በመዝናናት ላይ ነበር። ከዚያም ተደውሎለት የገዳዩ ቀጣይ ኢላማ እሱ መሆኑ ሲነገረው ወዲያው ባልደረቦቹን እንዲጠብቁት ይጠራቸዋል። እናም አድቬት እሱን ለመግደል ሲመጣ እነዚያን ሁሉ ሰዎች መፋለም ግድ ይሆንበታል። ነገር ግን እሱን ለማስቆም የቱንም ያህል ጥረት ቢያደርጉም አድቬት አሁንም በጣም ጠንካራ ነበር። ማንም ከአድቬት የበቀል ስሜት ጋር ሊወዳደር የሚችል አልነበረም። ሁሉንም ሰዎች አሸንፎ ሰውየውን ከደበደበ በኋላ ከአስረኛ ፎቅ ላይ በቀጥታ ከታች ወዳሉት የፖሊስ መኪናዎች ወደ አንዱ ይጥለዋል። በተመሳሳይ ጊዜ ማይክል ወደ ጄሲ ቤት ይሄዳል። የማይክልን እዚያ መምጣት አስቀድማ ያወቀችው ጄሲ ማይክል ወደ ውስጥ ከመግባቱ በፊት የአድቬትን የበቀል እቅድ የሚያሳየው ማስረጃ ታቃጥለዋለች። በሚገርም ሁኔታም አድቬት ሁሉንም የማይክል ሰዎች ከገደለ በኋላ እጁን ለፖሊስ ይሰጣል። አጋሼም በዚህ ድርጊት ይደነግጣል። እናም እንደተታለለ ይሰማዋል።
ምክንያቱም ደግሞ ያድቤት በቀል በአንድ ምሽት ብቻ ሊሰራ የሚችል ሳይሆን ብዙ ጊዜ የሚያስፈልገውና ውስብስብ እንደሆነ ስለተረዳ ነው። ማይክልም ወደ ፖሊስ ጣቢያ በመሄድ አድቤትን ለመመርመር ጊዜ እንዲሰጠው ይጠይቃል። ከዚያም በመርመራ ክፍል ውስጥ ያሉትን ሁሉንም የድምጽና የደህንነት ካሜራዎች ያቋርጣል። በመቀጠል ለአድቤት የአእምሮ ህመም ያለበት ሰው መሆኑን ያምንለታል። በልጅነቱ እናቱ ብዙ ጊዜ ተደበደበው እንደነበር የአእምሮ ህመሙን በህይወቱ ላይ ስነ ልቦናዊ ችግር እንዳስከተለበት ይገልጽለታል። ወደዚያ ከመምጣቱ በፊትም ጄሲን ከሚቃጠለው ቤቷ ፊት ጥቃት እንዳደረሰባት ጨምሮ በመጨረሻም እንደገደላት ይነግረዋል። ጓደኛው በማይክል እንደተገደለች የሰማው አድቤት በብስጭት ማይክል ላይ ጥቃት ይሰነዝራል። በዚህ ምክንያት ውጭ የነበሩት ፖሊሶች አድቤትን ለማረጋጋት ወደ ውስጥ ይገባሉ። መታጠቢያ ቤት ውስጥም ጉዳዩ ያስጨነቀው አጋሼና ማይክል ይገናኛሉ። ከዚያም ማይክል አጋሼን ከህግ አሰራር ውጭ ቢሆንም አድቤትን እንዲገድለው ይጠይቀዋል። አጋሼን በሰማው ነገር ይደነግጣል። በተጨማሪም የማይክል የባህሪ ለውጥ አስገርሞታል። የማይክል አይኖች አስተያየትም በአድቤት አይን ውስጥ ካለው የበቀል ስሜት ጋር አንድ አይነት መሆኑን አስተውሏል። ማይክል ቤት እንደደረሰም ሚስቱ መፋታት እንደምፈልግ ትነግረዋለች። በዚህ ምክንያት በንዴት ተውጦ ሚስቱን ሊገድላት ይወስናል። ቴሬሳም ራሷን ለማዳን ብዙ ሙከራ ካረገች በኋላ ማይክል ወደ አንዱ ጥግ ይወስዳትና ሽጉጡን ይደቅንባታል። በመጨረሻም በእጁ አንቆ ሊገድላት ወስኖ ያንቃታል። ነገር ግን ቴሬሳ ራሷን ከመሳቷ በፊት ማይክል ከኋላው በሆነ ሰው አንገቱ ላይ መርፌ ይወጋል። ከዚያም ወድቆ ይሞታል። እናም ያቺ ሴት ከአምስት ዓመታት በፊት ገድሎ ባህር ውስጥ እንደጣላት የሚያስባት ሳራ ነበረች። በወቅቱ ግን ሳራ ከድልድዩ ከወደቀች በኋላ ጄሲ ደርሳ ታድናትና በሕይወት ትተርፋለች። ይህም አድቤት ብቻውን የበቀል እቅዱን እንዳልፈጸመ ያሳያል። ማለትም አድቤት ራሱን እስር ቤቱ ሲያሰለጥን፣ ሳራ ደግሞ እሱ እስኪፈታ ድረስ የማይክልን ባልደረቦች ለመግደል እቅድ አውጥታለች። አጋሼ ማይክል እንደጠየቀው አድቤትን ለመግደል ወደ አንድ ቦታ ይወስደዋል። ነገር ግን ከመተኮሱ በፊት የድርጊቱ ሁሉ ምክንያት ማይክል መሆኑን አድቤት ለአጋሼ ይነግረዋል። ከዚያም ያጋጠመውን ነገር ሁሉ ለአጋሼ ማስረዳት ይጀምራል። በማይክል ላይ የነበረው ጥርጣሬ ትክክል መሆኑን የተረዳው አጋሼ ጉዳዩን በእጁ ለመጨረስ ወደ ወንጀል ቦታው ለመሄድ ይወስናል። ከዚያም አጋሼ ጥይቱን ደጋግሞ ይተኩሳል። በሚቀጥለው ቀን ጠዋትም ወደ ማይክል ቤት ይሄዳል። ከዚያም ቴሬሳና አጋሼ የማይክል ሞት አደጋ እንደሆነ በማረጋገጥ ጉዳዩ እንዲዘጋ ያደርጋሉ። በኋላ ላይ አድቤት በሕይወት እንዳለ እናያለን። በወቅቱ ነገሩን ሁሉ ለአጋሼ ካስረዳው በኋላ አጋሼ አድቤትን እንዳልገደለው እንረዳለን። ይልቁንም ከሳራ ጋር ቀሪ ሕይወቱን እንዲያጣጥም ለቆታል። በመጨረሻም ፀሐይ ስትወጣ እያዩ ፊልሙ ያልቃል።